አንጂናል ኤጀንቶች የሚባሉት ሜንሊ እነዚህ አራቱ ናቸው። ቤታ ብሎከር አዚ ፈርስት ላይን ብዙ ጊዜ ቤታ ብሎከር ነው። ካልሽየም ቻናል ብሎከርስ፣ ናይትሬት እና ራኑላዚን የምንላቸው ማለት ነው። ሶ ራኑላዚን የምንለው ሜካኒዝም ኤግዛክት ሜካኒዝም ኦፍ አክሽኑ አይታወቅም። ነገር ግን የኢንትራሴሉላር ሶዲየም መጠንን በመቀነስ ነው የሚሰራው ራኑላዚን። የኢንትራሴሉላር ሶዲየም መጠንን መቀነሱ ካልሽየም እንዳይገባ ነው የሚያደርገው። ሶ ካልሽየም ኢንፍለክስን ኢንሂቢት ያደርጋል። ካልሽየም የለም አልገባም ማለት ደግሞ ኮንትራክት አያደርግም ማለት ነው። ሶ ኮንትራክት አላደረገም ማለት ደግሞ ወርክሎዱ ቀንሷል የሀርት ማለት ነው። ወርክሎዱ ቀንሷል ማለት ዲማንዱ ቀንሷል ማለት ነው። ሶ this is possible mechanism as possible mechanism ይሄ ይባላል። ነገር ግን ኤግዛክት ሜካኒዝሙ አይታወቅም። ሶ ቤታ ብሎከሮች እንዴት ነው የሚሰሩት? ካልሽየም ቻናል ብሎከሮች እንዴት ነው የሚሰሩት? ቦዝ ዲአይሮፓይሪዲንስ እና ዳይሮፓይሪዲንስ እንጠቀማቸዋለን ዲፔንድስ ኦን ዘ ሲቹዌሽን። እነዚህ እናያለን። ሶ ሞስት ኮመንሊ የምንጠቀመው ቬራፓሚን ይሄ ነን ዲአይሮፓይሪዲን ካልሽየም ቻናል ብሎከር የምንላቸው እና ቬራፓሚን እና ዲልቲያዛም ቤተር የሆነ አንቲ አንጂናል ኢፌክት አላቸው። ቤተር አንቲ አንጂናል ኢፌክት አላቸው። ነገር ግን whenever there is left ventricle systolic dysfunction ግን ሲኖር ዳይሃይድሮፓይሪዲንስ ነው የምንጠቀመው ፕሪፈር የምናደርገው ማለት ነው። ለምን? ኔጌቲቭ ኢኖትሮፒክ ኢፌክት ስላላቸው። ሶ ይሄን በኋላ ላይ እናያለን። ናይትሬቶችን እንጠቀማለን። ናይትሬቶች እንደምታዩት ዋል ቴንሽንን ይቀንሱታል። ዋል ቴንሽን መቀነሳቸው ወርክሎድን ቀንሰዋል፣ ዲማንድን ቀንሰዋል ማለት ነው። ሰፕላይንም ይጨምራሉ። ሶ ማዮካርዲያል ኦክሲጅን ሰፕላይን ይጨምራሉ፣ ዌራስ ዲማንድን ደግሞ ይቀንሳሉ። አንድ በአንድ እናያቸዋለን። ሶ ስታብል አንጃይና ፔክቶሪስ ካለበት አንድ ሰው እንዴት ነው ትሪት የሚደረገው? አንደኛ ኢሚዲየት አንጃይናል ሪሊፍ ለማግኘት የምንጠቀመው ሰብሊንጓል ናይትሮግላይሰሪን ነው። ፕራዮር ማዮካርዲያል ኢንፋርክሽን ወይም ኤምአይ ፕራዮር ኤምአይ የሚኖር ከሆነ ሌቨል ኤ ስንል ስትሮንግ ኤቪደንስ ዊዝ ሊትሬቸር እንደማለት ነው። ሶ ስትሮንግ ኤቪደንስ ሶ ምንድነው ሊትሬቸሮች ሰጀስት የሚያደርጉት? ቤታ ብሎከርን አዝ ኤ ፕራይመሪ ኦር አዝ ፈርስት ላይ እንጠቀማለን። ፕራየር ኤምአይ ካለ ማለት ነው ማዮካርዲያል ኢንፋርክሽን አለበት መጀመሪያ ከዚህ በፊት ደን ስታብል አንጃይና ፔክቶሪስ ታመመ የሚባል ኤምአይ ሲደመር ስታብል አንጃይና ፔክቶሪስ ካለ ቤታ ብሎከሮች ፈርስት ላይ ናቸው። ቤታ ብሎከሮች ኮንትራ ኢንዲኬት የሚሆኑ ከሆነ ግን በቤታ ብሎከሮች ፈንታ ካልሽየም ቻናል ብሎከርስ ወይም ሎንግ አክቲንግ ናይትሬት መጠቀም እንችላለን ፎር ሲምፕተም ሪዳክሽን ማለት ነው። አጌን ኢኒሻል ቤታ ብሎከር ትሪትመንት እየተጠቀመን ኢናዲኩዌት የሆነ ሪስፖንስ የምናይ ከሆነ ዊዝ ቤታ ብሎከር እዛ ቤታ ብሎከር ላይ ምን መጨመር እንችላለን? አይዘር ሎንግ አክቲንግ ካልሽየም ቻናል ብሎከር ወይንም ካልሽየም ቻናል ብሎከር ወይም ሎንግ አክቲንግ ናይትሬቶች መጨመር እንችላለን ማለት ነው። አሁንም ሳይድ ኢፌክት ለቤታ ብሎከሮች ሳይድ ኢፌክት ኢንቶለረንት ከሆነ ፔሸንቱ አሁንም በዛ ፈንታ በቤታ ብሎከር ፈንታ ካልሽየም ቻናል አንታጎኒስት ወይም ሎንግ አክቲንግ ናይትሬቶች እንጠቀማለን። ነገር ግን ኖርማል ሴናሪዮ ከሆነ ኮንትራኢንዲኬሽን ከሌለ ኢንቶለረንስ ከሌለ ቤታ ብሎከሮች ፈርስት ላይ ናቸው፣ በተለይ ፕራየር ማዮካርዲያል ኢንፋርክሽን የሚኖር ከሆነ። ሶ ዩዝ ኦፍ ሎንግ አክቲንግ ነን ዳይሮፓይሪዲን ካልሽየም አንታጎኒስት ኢንስቴድ ኦፍ ቤታ ብሎከር አንዳንዴ አዝ ኢኒሻል ቴራፒ እንጠቀመዋለን። ዲፔንድስ ኦን ዘ ሲቹዌሽን። ሶ ፔሸንቱ ኮሮናሪ አርተሪ ዲዚዝ ካለበት እና ዲያቤትስ ወይንም ደግሞ ሌፍት ቬንትሪክል ሲስቶሊክ ዲስፈንክሽን የሚኖረው ከሆነ ኤሲ ኢኒቢተሮች ፈርስት ላይን ናቸው እንጂ ቤታ ብሎከሮች አስ ፈርስት ላይን አንሰጥም። ኤሲ ኢኒቢተሮች አስ ፈርስት ላይን እንሰጣለን። ይሄ ታርጌት ኤልዲኤሉ ከመቶ በላይ ከሆነ ወይም ዲስሊፒዲሚያ ካለ ኤልዲኤል ዲስኦርደር የሚኖር ከሆነ ኤልዲኤል ሎሪንግ ቴራፒዎች መጠቀም እንችላለን። ከኮሮናሪ አርተሪ ዲዚዝ ኤንድ ኤልዲኤል በተለይ ከ130 በላይ ሲሆን ማለት ነው። ሶ ታርጌታችን ከ100 በታች እንዲሆን ነው። ነገር ግን ሌሎች መልቲፕል ሊሆኑ ሪስክ ፋክተሮች የሚኖሩ ከሆነ ከ70 በታች እንዲሆን ሞር አግሬሲቭ የሆነ ሎሪንግ ኦፍ ታርጌት ኤልዲኤል እንጠቀማለን ማለት ነው። አጌን አስፕሪን እንጠቀማለን በተለይ ለፕሮፊላክሲስ። አስፕሪኖች አንቲፕላትሌት ኤጀንቶች ናቸው። አስ ፕሪቨንሽን ሜካኒዝም እንጠቀማቸዋለን። ለምን በኋላ እናያቸዋለን ሜካኒዝም ኦፍ አክሽናቸውን እሱ። ነገር ግን ለአስፕሪኖች ፔሸንቱ
ኮንትራኢንዲኬትድ ከሆነ ኢንቶለራንት የሚሆን ከሆነ ወይም የጨጓራ ችግር የሚኖርበት ከሆነ የተለያዩ ችግሮች ካሉበት በክሎፒዶግሬል ሰብስቲዩት ማድረግ ይቻላል፣ አስፕሪንም ማለት ነው። ሁለቱን ኢንኮምቢኔሽን መጠቀም ደግሞ ማዮካርዲያል ሞርቢዲቲ ሬትን በጣም ይቀንሳል ማለት ነው። ነገር ግን ዳይ ፓይሪዳሞልን ሙሉ በሙሉ አቮይድ መደረግ ያለበት መድኃኒት ነው ማለት ነው። ኢንኬዝ ኦፍ ስታብል አንጃይና ፔክቶሪስ ዳይ ፓይሪዳሞል ሙሉ በሙሉ አቮይድ መደረግ አለበት። ስታብል ኤግዘርሽናል አንጃይና ፔክቶሪስን አሁን እንዴት ነው ትሪት የምናደርገው ስንል ይሄ ጀነራል ነው፣ ጀስት ሰማሪ ነው ሁሉንም ያየ ነው። እዚህ ጋር ግን አንድ በአንድ ስናይ የመጀመሪያው ናይትሬቶች እንጠቀማለን። እንዴት ነው እሱ ናይትሬቶች የሚሰሩት? ሁለት ነገር ያደርጋሉ። አንደኛ ፔሪፈራል ቬይኖችን ዳይሌት ያደርጋሉ ናይትሬቶች። ሶ ፔሪፈራል ቬይኖችን ዳይሌት በሚያደርጉበት ጊዜ ቬነስ ሪተርንን ይቀንሳሉ። ቬነስ ሪተርንን ቀነሱ ማለት ፕሪሎድ እንዲቀንስ ያደርጋሉ። ፕሪሎድን ቀነሱ ማለት ስትሮክ ቮሊዩም አት ታይም ኢጀክት የሚደረገው አማውንት ኦፍ ብለድ እንዲቀንስ ያደርጋሉ። ይሄ ማዮካርዲያል ኦክሲጅን ወርክሎድን ይቀንሳል። ማዮካርዲያል ወርክሎድን ይቀንሳል። ወርክሎድን መቀነሱ ደግሞ ዲማንድ እንዲቀንስ ያደርጋል ማለት ነው። ስለዚህ ዲማንድ እንዲቀንስ ያደርጋል ናይትሬት የመጀመሪያው ሜካኒዝም። አጌን ኢት ዊል ዳይሌት ፔሪፈራል አርተሪዎችን ዳይሌት ያደርጋል። አፍተር ሎድ ዳይሌት ያደርጋል። ይሄ ደግሞ ምን ያደርጋል? ስቲል አሁንም ኦክሲጅን ዲማንድ እንዲቀንስ ያደርጋል። ምክንያቱም አፍተር ሎድ the force needed to eject the blood to the system, so overcoming the resistance ማለት ነው። ያለው ሬዚስታንስ ኦቨርካም አድርጎ ኢጀክት ለማድረግ የሚያስፈልገው ፎርስ አፍተር ሎድ የምንለው እሱ መቀነሱ ዲማንድ እንዲቀንስ ያደርጋል፣ ወርክ ሎድ እንዲቀንስ ያደርጋል ማለት ነው። አጌን ሌላው ናይትሬቶች ዲማንድ በመቀነስ ይሰራሉ አለን። ሰፕላይንም ደግሞ ይጨምራሉ። እንዴት አድርገው? ኮሮናሪ አርተሪን ዳይሌት በማድረግ ማዮካርዲያል ብለድ ፍሎ እንዲጨምር ያደርጋሉ ማለት ዘስ ኢንክሪዚንግ ዲ ሰፕላይ ማለት ነው። ዳይሌሽን ኦፍ ላርጅ ኤንድ ስሞል ኢንትራሚውራል ኮሮናሪ አርተሪስ፣ ኮላተራል ዳይሌሽን፣ ኮሮናሪ አርተሪ ስቴኖሲስ ዳይሌሽን፣ አቦሊሽን ኦፍ ኖርማል ቶን ኢን ናሮውድ ቫዝል ስፓዝም ማለት ነው። ሶ ኢን ዲ ቴራፒ ምንድነው የናይትሬት ፕሌስ ናይትሬት ሚና ስንል አንደኛ ናይትሬቶች መጠቀማችን የስታብል አንጃይና ፔክቶሪስ አኪዩት አንጃይናል አታክን ተርሚኔት ያደርጉታል። ሁለተኛ ኤፈርት ወይም ስትረስ ኢንዲዩስድ አታክ ካለ እሱን ፕሪቨንት ያደርጋሉ። ሶስተኛ ሎንግ ተርም ፕሮፊላክሲስ ዩዥዋሊ ኢን ኮምቢኔሽን ዊዝ ቤታ ብሎከር ኦር ካልሽየም ቻናል ብሎከርስ። ለሎንግ ተርም ፕሮፊላክሲስ ከቤታ ብሎከር ወይም ካልሽየም ቻናል ብሎከሮች ጋር ኢን ኮምቢኔሽን እንጠቀመዋለን። ሶ የተለያየ ሩት ኦፍ አድሚኒስትሬሽን አለ። ኢንሃሌሽን፣ ሰብሊንጓል፣ ኦራል፣ ትራንስደርማል፣ አይቪ አለ። የተለያዩ ፕሪፓሬሽኖች አሉት ናይትሬት። ሰው ፎር አኪዩት አታክ ግን ሰብሊንጓል፣ ቡካል ወይም ስፕሬይ ፕሮዳክት ነው የምንጠቀመው። በእኛ ኬስ ሰብሊንጓል 0.3 0.4 ሚሊግራም ሰብሊንጓል ነው የምንጠቀመው። አንዳንዴ ኤክሰርሳይዝ ከመጀመራችን በፊት ኤክሰርሳይዝ ኢንዲዩስድ አንጃይናን ፕሪቨንት ለማድረግ ከ5 ደቂቃ በፊት ኤክሰርሳይዝ ከመጀመራችን በፊት አዜ ፕሮፊላክሲስም እንጠቀመዋለን። ክሮኒክ ፕሮፊላክሲስ ከሆነ ግን ይሄ ሰብሊንጓል ወይም ሾርት አክቲንግ ናይትሮግላይሰሪን ወይም ናይትሬቶችን ሳይሆን የምንጠቀመው ሎንግ አክቲንግ ፎርሙን ነው የምንጠቀመው፣ ላይክ አይሶስሎባይድ ዳይናይትሬት የምንለው ማለት ነው። ሶ what the general approach to treatment of relieving acute symptoms? acute symptom ከሆነ ቅድም እንዳልነው ናይትሮግላይሰሪን ሰብሊንጓሊ ናይትሮግላይሰሪን መስጠት በቂ ነው ማለት ነው። 0.3 up to 0.5 ሚሊግራም ናይትሮግላይሰሪን ታብሌት መስጠት እንችላለን ማለት ነው። ዘን 0.3 0.5 ሚሊግራም ከሰጠን በኋላ በየ5 ደቂቃው ሲምፕተሙ ሪዞልቭ እስኪያደርጉ ድረስ ዶዙን መጨመር እንችላለን። ሶ ዚስ ኢዝ ናይትሬት ፕሮዳክቶች ናቸው። አይቪ፣ ሰብሊንጓል፣ ኦራል፣ ኦይንትመንት፣ ፓች ፕሮዳክቶች አሉ። አድቨርስ ኢፌክት አለው ናይትሬቶችን ስንጠቀም። የመጀመሪያው አድቨርስ ኢፌክት ኦፍ ዩዚንግ ናይትሬት ኤክስቴንድድ ፋርማኮሎጂክ ኢፌክት ኦፍ ናይትሬት። ለምሳሌ ፖስቸራል ሃይፖቴንሽን ዊዝ ሲኤንኤስ ሲምፕተምስ፣ ሄዴክ፣ ፍለሽንግ ሰከንደሪ ቱ ቬዞዳይሌሽን። ቅድም እንዳልነው ቬዞዳይሌሽን ማንጣት ስለሚያመጣ ናይትሬት ፍለሽንግ ሊያመጣ ይችላል፣ ሄዴክ ሊያመጣ ይችላል። አጌን ኦኬሽናል ኖዣ ፍሮም ስሙዝ መስል ሪላክሴሽን በማምጣቱ ደግሞ ኖዣም ሊያመጣ ይችላል አንዳንዴ። ሪፍሌክስ ታኪካርዲያ በት ብራዲካርዲያ ሃዝ ቢን ሪፖርትድ። ሶ ሞስት ኦፍ ታይም ናይትሬት ምን ያመጣል? ሪፍሌክስ ታኪካርዲያ ያመጣል። ለዛ ነው ይሄን ሪፍሌክስ ታኪካርዲያ which comes with nitrate ካውንተር አክት ለማድረግ ናይትሬቶችን ከቤታ ብሎከሮች ጋር እንሰጣለን ኢን ኮምቢኔሽን ማለት ነው። ካልሽየም ቻናል ብሎከሮችም እንደዛው ናቸው፣ ሪፍሌክስ ታኪካርዲያን ያመጣሉ።
ስለዚህ የካልሲየም ቻናል ብሎከሮችን ሪፍሌክስ ታኪካርዲያ ካውንተር አክት ለማድረግ ዊዝ ቤታ ብሎከር ብንሰጣቸው ኢን ኮምቢኔሽን ተመራጭ ነው። ራሽ ዊዝ ኦል ፕሮዳክት ሁሉም የናይትሬት ፕሮዳክቶች ቧንሻ ያመጣሉ። ፕሮዳክሽን ኦፍ ሜቲሚግሎቢኒሚያ ሶ ሜቲሞግሎቢን ዊዝን ዘ ብለድ እንዲበዛ ያደርጋል። ሜዥረብል ኢታኖል ኤንድ ፕሮፓይሊን ግላይኮል ኮንሰንትሬሽን ዊዝ አይቪ ናይትሮግሊሰሮል አይቪ በምንጠቀምበት ጊዜ ደግሞ የኢታኖል ፕሮፓይሊን ግላይኮል ኮንሰንትሬሽን አስ ዌል አስ ቶለራንስ ዴቨሎፕ ሊያደርግ ይችላል ናይትሬት ማለት ነው። ሶ ሀርት ፌለር ላይ ትዝ ይላችሁ ከሆነ በዛኛው ቪዲዮ ሀርት ፌለርን ካያችሁት በቃ ሞስት ኦፍ ታይም እነዚህን ስለ ናይትሬቶች ኮንሰፕት አሁን ለምሳሌ ቶለራንስ ናይትሬቶች እንዳያመጡ ምንድን ነው አብረን የምንሰጠው ሃይድሮላይዚን አብረን እንሰጣለን አይደለ? ሶ ሞስት ኦፍ ዲ ሜዲኬሽን ዳር ከቨርድ ሆነዋል ሀርት ፌለር ላይ ሃይፐርቴንሽን ላይ። ሶ ለዛ ነው ኢን ዲቴል ሃይፐርቴንሽን እና ሀርት ፌለር ላይ ኤቭሪቲንግ አሁን አዲስ አይደለም ማለት ነው ስናወራው። ሶ ያላያችሁት ልጆች ሀርት ፌለርን በእውነት እንደተያዙ ሪከመንድ አድርጋለሁ። ሶ ሎንግ ተርም ትሪትመንት ኦፍ አንቲ አንጂናል ሶ ሾርት ተርም ትሪትመንቱን አኪዩት ሰብሊንጓል ናይትሮግላይሰሮል እንወስዳለን 0.3 to 0.5 ሚሊግራም ማለት ነው። ደን ዊዝን 5 ሚኒት ሲፕተሙ እስኪጠፋ ድረስ መድገም ማለት ነው። ሎንግ ተርም ግን ከሆነ የምንጠቀመው አንደኛ ወይ ሎንግ አክቲንግ ናይትሬቶች፣ ካልሽየም ቻናል ብሎከሮች እና ቤታ ብሎከሮች ወይም ሶስቱን ኢን ኮምቢኔሽን እንጠቀማለን። እነዚህን ነው ፎር ሎንግ ተርም ትሪትመንት ቱ ፕሪቨንት ሪከረንት ኢስኬሚክ ሲፕተም የምንጠቀመው። አንድ በአንድ እናያቸው ውስጥ ቤታ ብሎከሮች ኢፌክቲቭ ናቸው አዝ ሞኖቴራፒ ወይም ከናይትሬቶች ጋር ወይም ከካልሽየም ቻናል ብሎከሮች ጋር ልንጠቀማቸው እንችላለን። ብቻቸውን ወይም ከናይትሬት ወይም ከካልሽየም ቻናል ብሎከሮች ጋር ኢን ኮምቢኔሽን ልንጠቀማቸው እንችላለን። ቤታ ብሎከሮች ዳር ፕሪፈርድ ፈርስት ላይን ቴራፒ ኢፍ ኮንትራኢንዲኬሽን ከሌለ ፈርስት ላይን ናቸው። በተለይ ደግሞ ፕራዮሪ የሚኖር ከሆነ ኮኤግዚስተንት ሃይፐርቴንሽን ካለ ሂስትሪ ኦፍ ሱፕራቬንትሪኩላር አርዊትሚያ ኦር ፖስት ኤምአይ አንጃይና የሚኖር ከሆነ አንዛይቲ አሶሺየትድ ዊዝ አንጃይና የሚኖር ከሆነ ፊዚካል አክቲቪቲ ፊገርስ ፕሮሚነንትሊ ኢን አንጃይናል አታክ። እንዴት አድርገው ነው ቤታ ብሎከሮች ለአይኤችዲ መድኃኒት የሚሆኑት ስንል አንደኛ ማዮካርዲያል ኦክሲጅን ዲማንድን ስለሚቀንሱ። እንዴት አድርገው ነው ማዮካርዲያል ኦክሲጅን ዲማንድን የሚቀንሱት? ሀርት ሬትን ይቀንሳሉ፣ ኮንትራክቲሊቲን ይቀንሳሉ፣ ቢፒ እና ዋል ቴንሽንን ይቀንሳሉ። ሶስቱን በመቀነስ ማዮካርዲያል ኦክሲጅን ዲማንድ እንዲቀንስ ያደርጋሉ። አጌን ኢንዳይሬክትሊ ሰፕላይ እንዲጨምር ያደርጋሉ። እንዴት አድርገው? ዌኔቨር ዜር ኢዝ ታኪካርዲያ ካለ አሁን ለምሳሌ ሀርት ፊል የምታደርግበት ሰዓት ስለሚያንስ በቂ የሆነ ፊሊንግ አይኖርም። በቂ የሆነ ፊሊንግ ከሌለ ወደ በአወርታ በኩል የሚወጣው ብለድም ብዙ አይሆንም። ስለዚህ ወደ በኮሮናሪ አርተሪ ወደ ሀርት የሚመለሰውም ያን ያክል አይሆንም ማለት ነው። ነገር ግን ያ ፊሊንግ ታይም እንዲኖር ያደርጋል ቤታ ብሎከር። ሶ ፊሊንግ ታይሙን አጀስት በማድረግ ሰፕላይን ይጨምራል ማለት ነው። ኢንክሪዝ ዳያስቶሊክ ፐርፊዥን ታይም ኮሮናሪ አርተሪስ ፊል ዲዩሪንግ ዳያስቶል which may enhance left ventricle perfusion ማለት ነው። Selection of beta blocker is based on following criteria: consider frequency of dosing and drug cost. Beta blocker with cardioselective have fewer adverse effects. So cardioselective beta ብሎከሮች ላይክ እንደ አሲቡቶሎል የምንላቸው ካርዲዮሴሌክቲቭ ቤታ ብሎከሮች ፊው የሆነ አድቨርስ ኢፌክት ነው ያላቸው። ለምሳሌ ከአዝማ ጋር ከሲኦፒዲ ጋር እነዚህን ኤግዛስ ነን ሴሌክቲቭ ከሆኑ ለምሳሌ እነ ፕሮፕራኖሎል ነን ሴሌክቲቭ ቤታ ብሎከሮች የምንላቸው ሊያባብሱት ስለሚችሉ ሌሎች አዝማ ሊሆን ይችላል ሌሎች አድቨርስ ኢፌክት አላቸው፣ ያባብሳሉ ሌሎች ኮንዲሽኖች። ነገር ግን ካርዲዮ ሴሌክቲቭ ቤታ ብሎከሮች ፊው የሆነ አድቨርስ ኢፌክት ነው ያላቸው ማለት ነው። አዘር ቤታ ብሎከርስ አፒር ኢኳሊ ኢፌክቲቭ አት ኮንትሮሊንግ ሰው ሌሎች ቤታ ብሎከሮች ከነዚህ ውጪ ከኢንትሪንሲክ ሲምፓቶሚቲክ አክቲቪቲ ያላቸው ሜይናቢ ኢፌክቲቭ ላይሆኑ ይችላሉ። ለምንድነው እሱ የሌላቸው? ለምንድነው እሱ? ምክንያቱም ሪዳክሽን ኢን ኤችአር ውድ ቢ ሚኒማል። ሶ ሃርት ሬት የመቀነስ አቅማቸው ስለሚያንስ አንደኛ ይሄ ሃርት ሬት የመቀነስ አቅማቸው አነሰ ማለት ደግሞ ስሞል ሪዳክሽን ኢን ኦክሲጅን ዲማንድ እንዲኖር ያደርጋል ማለት ነው። ዲማንዱን ያን ያክል አይቀንሱትም ማለት ነው። ሌሎች ቤታ ብሎከሮች ግን ኢኳል የሆነ ኢፌክቲቭነስ ነው ያላቸው አት ኮንትሮሊንግ ዘ ሲምፕተም ኦፍ አንጃይና ሰሌክሽን ኦፍ ቤታ ብሎከርስ ማለት ነው። ሶ ዲ ፕሮፐርቲ ኤንድ ዶዚንግ ኦፍ ቤታ ብሎከር ኢን ኢስኬሚክ ሃርት ዲዚዝ በምናየበት ጊዜ ዜር አር ድራግስ ሊስትድ ሪሴፕተር አፊኒቲ ያለ ኢንትሪንሲክ ሲምፓቶሚሜቲክ አክቲቪቲ ያላቸው የሌላቸው አሉ። ሶ አሲቡቶሎል ለምሳሌ ቢዋን ሴሌክቲቭ ነው፣ ቤታዋን
ሀርት ላይ ነው የሚገኘው። ሶ ሰሌክቲቭሊ ቤታ ዋን ነው ማለት ነው። ሶ እሱን ብሎክ ማድረግ ጥሩ ነው ማለት ነው። ሶ ያን ያክል ሳይድ ኢፌክት አያስቸግረንም። ዌኔቨር ቤታ ብሎከሮች ስንጠቀም በትንሽ ዶዝ ጀምረን ከዛ በኋላ ነው ዶዙን ታይትሬት አፕ እያደረግን መሄድ ያለብን። ዊ ሹድ አቮይድ አብረፕት የሆነ ቤታ ብሎከር ዊዝድሮል አቮይድ ማድረግ መቻል አለብን። ለምን ሲባል ቢኮዝ ኢት ሜይ ኢንክሪዝ ፍሪኩዌንሲ ኤንድ ሲቪሪቲ ኦፍ አንጃይና፣ የአንጃይናን ፍሪኩዌንሲ አዝ ዌል አዝ ሲቪሪቲ ሊጨምር ይችላል። ፖሲብሊ በምን ምክንያት ስንል ዲው ቱ ኢንክሪዝ ሪሴፕተር ሴንሲቲቪቲ ቱ ካቴኮላማይንስ አፍተር ኤ ሎንግ ተርም ቤታ ብሎኬጅ ኮንትራኢንዲኬሽን። ሶ ረጅም ጊዜ ቤታ ብሎከሮችን መጠቀሙ ምን ያደርጋል? ሪሴፕተር ሴንሲቲቪቲን ይጨምራል። ለካቴኮላማይን ያላቸው ሪሴፕተር ሴንሲቲቪቲ በጣም እንዲጨምር ያደርጋል ብሎክ መሆኑ ማለት ነው። ሶ ብሎክ መሆኑ ሰደንሊ ግን ይህን በምናቆምበት ጊዜ እንደውም ከበፊቱ የባሰ አይነት ዊዝድሮል ኢፌክት ነው ሊያጋጥመን የሚችለው ማለት ነው። አጌን ሌላው ሲቪር ብራዲካርዲያ በተለይ ከ50 ቢት ፐር ሚኒት በታች ሊሆን ይችላል። ኤቪ ኮንዳክሽን ዲፌክት ሊኖር ይችላል። ኪውሽን ያስፈልጋል። አንዳንዴ እነዚህን ቤታ ብሎከሮች ከነን ዲሃይድሮፓይሪዲን ካልሽየም ቻናል ብሎከሮች ጋር ላይክ ቬራፓሚልስ ወይም ከዲልታያዝም ወይም ከዲጎክሲን ጋር በምንጠቀማቸው ጊዜ ጥንቃቄ ማድረግ ያስፈልጋል። ምክንያቱም they might depress AV conduction ዲፕረስ ሊያደርጉት ይችላሉ። ይሄ ደግሞ ምን ያመጣል? it will increase the risk of bradycardia and heart block. so ለብራዲካርዲያ as well as the heart block ተጋላጭነትን ይጨምራል ማለት ነው። ስለዚህ ለብራዲካርዲያ as well as ለheart block ተጋላጭነትን ለመቀነስ ጥንቃቄ ያስፈልጋል። መች ነው ጥንቃቄ የሚያስፈልገው? ቤታ ብሎከሮችን ከነማጋ ስንጠቀማቸው ከነ ዲጎክሲን ከነ ቬራፓሚል ከነ ዴልታያዝም ጋር ስንጠቀመው ማለት ነው። so this all about beta blocker. when we come to the calcium channel blockers እንዴት አድርገው ነው ካልሲየም ቻናል ብሎከሮች ልክ እንደ ቤታ ብሎከር ነው አክቹሊ ኮንትራክቲሊቲን በመቀነስ ዲማንድን ይቀንሳሉ። ዳይሌት በማድረግ ኮሮናሪ አርተሪን ዳይሌት በማድረግ ሰፕላይ እንዲጨምር ያደርጋሉ። በዛ ሜካኒዝም ነው የሚሰሩ። ሶ አዝ ሞኖቴራፒ ኢፌክቲቭሊ ልንጠቀማቸው እንችላለን። በተለይ ግን መች ነው የምንጠቀማቸው? they are usually used if patients are intolerant of beta blockers. ፔሸንቶች ለቤታ ብሎከር ኢንቶለራንት ከሆኑ ካልሲየም ቻናል ብሎከሮችን አዝ የፈርስት ላይን እንጠቀማቸዋለን። ወይም ኢንኢፌክቲቭ ከሆኑ ቤታ ብሎከሮች ኢንኢፌክቲቭ ወይም አድቨርስ ኢፌክቱ ካቃተን ካልሲየም ቻናል ብሎከሮች እንጠቀማለን። ጀነራሊ used in combination with beta blocker when initial treatment is unsuccessful. ኢኒሻሊ በቤታ ብሎከር ተጠቅመን አንሰክሰስፉል ከሆነን ካላከመው ህመሙን ካልሲየም ቻናል ብሎከሮች መጨመር እንችላለን። so who are the ideal candidates for calcium channel blocker ስንል ኮንከረንት የሆነ ሃይፐርቴንሽን ያለባቸው ሰዎች፣ አንደኛ ፕሮንዝ ሜታል አንጃይና ያለባቸው ሰዎች፣ በተለይ ፕሮንዝ ሜታል አንጃይና ያለባቸው ሰዎች so ቫሪያንት አንጃይና የምንለው ቬሶስፓስቲክ አንጃይና ማለት ነው። እነሱ ፓድ ያለባቸው ፔሪፈራል ቫስኩላር ዲዚዝ ያለባቸው ሲቪር የሆነ ሌፍት ቬንትሪኩላር ዲስፈንክሽን ያለባቸው ሰዎች ሎንግ አክቲንግ ካልሲየም ቻናል ብሎከር ኢዝ ፕሪፈርድ ማለት ነው። በተለይ ሲቪር የሆነ ሌፍት ቬንትሪኩላር ዲስፈንክሽን የሚኖር ከሆነ ካልሲየም ቻናል ብሎከሮች ሎንግ አክቲንግ ካልሲየም ቻናል ብሎከሮች ፕሪፈርድ ኤጀንቶች ናቸው። ሶ አሚሎዴፒን ኤንድ ፌሎዶፒን ፖሰስ ለስ ኔጌቲቭ ኢኖትሮፒክ ኢፌክት። ሁለቱ አሚሎዴፒን ፌሎዶፒን የምንላቸው ዲሃይድሮፓይሪዲን ቻናል ናቸው ወይስ ነን ዲሃይድሮፓይሪዲን? ዳይሃይድሮፓይሪዲን ሳለን እነዚህ ዳይሃይድሮፓይሪዲን በተለይ አሚሎዴፒን እና ፌሎዶፒን ምን አይነት ኢፌክት አላቸው? ለስ ኔጌቲቭ ኢኖትሮፒክ ኢፌክት ነው ያላቸው። ሶ ኢኖትሮፒክ ኮንትራክቲሊቲ የመቀነስ ያን ያክል ኮንትራክቲሊቲን አይቀንሱም ማለት ነው። ሶ and appears to be safe in patient with left ventricular systolic dysfunction. so if the patient have severe የሆነ ሌፍት ቬንትሪክል ሲስቶሊክ ዲስፈንክሽን የሚኖረው ከሆነ አሚሎዴፒን ወይም ፌሎዶፒን ምርጥ ቾይስ ናቸው ማለት ነው። ነገር ግን ከዚህ ውጪ ሌፍት ቬንትሪክል ሲስቶሊክ ዲስፈንክሽን ከሌለ ቤተር የሆነ አንታይ አንጃይናል ኢፌክት ያላቸው ነን ዳይሃይድሮፓይሪዲንስ ናቸው ላይክ ቬራፓሚልስ ኤንድ ዴልታያዝም። ለምን ሲባል ዲው ቱ ዜር ኔጌቲቭ ክሮኖትሮፒክ ኢፌክት ስላላቸው። ሶ ጀነራሊ ሞር ኢፌክቲቭ አንታይ አንጃይናል ኤጀንቶች ናቸው ዳን ዲሃይድሮፓይሪዲን
ፓዮዲን ካልሽየም ቻናል ብሎከርስ እንዴት ነው እሱ የሚሰሩት? ካልሽየም ቻናል ብሎከሮች they reduce myocardial oxygen ዲማንድን ይቀንሳሉ። እንዴት አድርገው? ኮንትራክቲሊቲን as well as heart rateን በመቀነስ ዋል ቴንሽንን በመቀነስ and calcium channel blocker increase myocardial oxygen supply through vasodilation ሰፕላይን ይጨምራሉ ማለት ነው። ሶ አጌን ቬዞዳይሌት ማድረጋቸው ፕሪሎድ ይቀንሳሉ። ፋይናሊ there is some evidence show that short acting calcium channel ብሎከሮች በተለይ እነ ኔፊዴፒን እና ኒካርዲፒን የካርዲዮቫስኩላር ተጋላጭነት ኢቨንትን በጣም ይጨምራሉ። በዚህ ምክንያት ስታዲዎች ምን ሰጀስት ያደርጋሉ? በምንም ተአምር ሾርት አክቲንግ ካልሽየም ቻናል ብሎከሮች ላይክ ኔፊዴፒን፣ ኒካርዲፒን አቮይድ መደረግ መቻል አለባቸው ይባላል። ካልሽየም ቻናል ብሎከርስ ስለነሱ ስናይ ላርጅ ቫሪያብል ናቸው። የተለያዩ አሉ። ፈርስት ፓስ ሜታቦሊዝም ይጠቃሉ። በአቬይላቢሊቲ ፎር ድል ተያዘም አሁን ወደ ብለድ የሚደርሰው 20-50% ነው። የኒካርዲፒን፣ ኔፊዴፒን፣ ቬራፓሚን፣ ፌዶዶፒን፣ ኢትራዴፒን፣ የአሚሎዶፒን ቫያቢሊቲን ደግሞ ስናየው ብለድ ጋር የሚደርሰው አሚሎዶፒን እስከ 80% ነው። የራስ ከላይ ያሉት ግን 20-50% ነው ቫያቢሊቲያቸው። ሞስት ካልሽየም ቻናል ብሎከርስ ዛሬ ኢሊሚኔት የሚሆኑት በሲዋይፒ CYP4 ኢንዛይም ነው ማለት ነው። ሶ ያ ማለት ነው እሱ ላይክ ድረግስ ላይክ ፌኒቶይል ለምሳሌ CYP ኢንዛይም CYP4ን ኢንዲዩስ ያደርጋል እንዲጨምር ያደርጋል ፌኒቶይል። ሶ ከፌኒቶይል ጋር ካልሽየም ቻናል ብሎከርን ብንወስድ ኢፌክቲቭነስ ኦፍ ካልሽየም ቻናል ብሎከርን እናጣዋለን ማለት ነው። So this all about calcium channel blockers. So third agent on the prevention or treatment of long or chronic IHD or chronic stable angina is long acting nitrateዎችን እንጠቀማለን። So long acting nitrateዎች they should be used as initial therapy to reduce symptom only if beta blocker or calcium channel blockers are contraindicated. ልብ በሉ መጀመሪያ ላይ ቤታ ብሎከሮች ፈርስት ላይ ናቸው። ቤታ ብሎከሮች ችግር ካለባቸው ሰከንድ ላይን ላይ ካልሽየም ቻናል ብሎከሮች አሉ። ሁለቱ ችግር ካለባቸው ነው ወደ ሎንግ አክቲንግ ናይትሬቶች የምንሄደው ማለት ነው። ሶ ሁለቱ ኮንትራኢንዲኬትድ ከሆኑ ለቤታ ብሎከሮች እና ለካልሽየም ቻናል ብሎከር ፔሸንቱ ኮንትራኢንዲኬትድ የሚሆን ከሆነ ሎንግ አክቲንግ ናይትሬቶች እንጠቀማለን። ኢን ኮምቢኔሽን ዊዝ ቤታ ብሎከር ካን ቢ ዩዝድ when initial treatment with beta blocker is ineffective. so initially beta blocker ተጠቅመን ineffective ከሆነ ሎንግ አክቲንግ ናይትሬቶች መጨመር ይቻላል። ናይትሬትስ are used in patient with coronary artery disease or other vascular disease ከካድ or ከሌሎች ጋርም እንጠቀማቸዋለን። ናይትሬትስ they are preferred agents in treatment of vasospastic angina በተለይ in treatment of vasospastic ወይም ፕሪንዝ ሜታልስ አንጃይና ከሆነ ፕሪፈርድ ኤጀንቶች ሎንግ አክቲንግ ናይትሬቶች ናቸው ማለት ነው። ቅድም ሎንግ አክቲንግ ናይትሬቶች እንጠቀማለን። አጌን ለነዚህ ኮንትራኢንዲኬትድ ከሆኑ ካልሽየም ቻናል ብሎከሮች መጠቀም እንችላለን። ነገር ግን በምንም ተአምር ፕሪንዝ ሜታል ወይም ቫሪያንት አንጃይና ላይ ቤታ ብሎከሮች መጠቀም አያስፈልግም። ሲቲንግ ኦር ስታንዲንግ ኢንሃንስስ ኢፌክቲቭነስ ኦፍ ናይትሮግላይሰሪን። ሶ ዲስ ኪ ፖይንት። ሶ ናይትሮግላይሰሪን አድሚኒስተር በሚደረግበት ጊዜ ፔሸንቱ ቢቀመጥ ወይም ቢቆም ኢፌክቲቭነስ ኦፍ ናይትሮግላይሰሪን ኢንሃንስ ያደርገዋል። the other interesting fact about long acting nitrates ምንድነው እሱ ስንል within 24 hour አንቲ አንጃይናል ኢፌክታቸውን ሊያጡ ይችላሉ። ለምንድነው እሱ within 24 hours አንቲ አንጃይናል ኢፌክታቸውን የሚያጡት ስንል it is due to depletion of sulfhydryl group ነው። ሶ ይሄ sulfhydryl group ዲፕሊት በመሆኑ ምክንያት ለምንድነው እሱ ምንድነው የሚጠቅመው sulfhydryl group ስንል ናይትሬቶች ወደ ናይትሪክ አሲድ ኮንቨርት እንዲሆኑ ያደርጋል። so as we know ፖተንት ቤዞ ዳይሌተር የሆነው ናይትሪክ ኦክሳይድ ነው። ሶ ናይትሬቶች ብለድ ውስጥ ቢኖሩ ምንም ጥቅም የለውም unless they are converted to nitric oxide. so ይሄ ኮንቨርዥን እንዲኖር ደግሞ የሚያደርገው sulfhydryl ግሩፕ ነው። ሶ sulfhydryl ግሩፕ ዲፕሊት የሚደረግ ከሆነ ግን አንቲንጂናል ኢፌክት ኦፍ ናይትሬቶች ሎስ ይደረጋል ማለት ይጠፋል ማለት። ስለዚህ ይሄን ለመከላከል ፍሪ የሆነ ፍሪ ኢንተርቫል ኦፍ ናይትሬት ፍሪ ኢንተርቫል ያስፈልጋል። በተለይ ከ8 እስከ 12 ሰዓት ናይትሬት ፍሪ ኢንተርቫል ያስፈልገዋል ፔሸንቱ ማለት ነው። ሶ ማቋረጥ መቻል አለበት ማለት ነው። those are nitrate formulation and dosage for chronic use like orally የሚወሰዱ ናይትሬቶች አሉ፣ ትራንስደርማሊ የሚሰጡ አሉ። ሶ አይሶሶርባይድ ዳይናይትሬት የምንላቸው ናይትሮግላይሰሪን
ኤክስቴንድድ ሪሊዝ ካፕሱል የምንለው አለ። አይሶሶርባይድ ሞኖናይትሬቶች አሉ። እነዚህን መጠቀም ይቻላል ማለት ነው። ኮምቢኔሽን ቴራፒ ደግሞ አለ። ሶ ሞስት ፕሪፈር ኮምቢኔሽን ቴራፒ ቤታ ብሎከር ዊዝ ካልሽየም ቻናል ብሎከር ወይም ቤታ ብሎከር ዊዝ ናይትሬት ነው። ለምንድን ነው እሱ ቤታ ብሎከር ካልሽየም ቻናል ብሎከር ጋር የምንሰጠው ስንል ምክንያቱም ካልሽየም ቻናል ብሎከሮች በተለይ ዳይሮፓይሮዲኖች ምን ያደርጋሉ? እነዚህ ዳይሮፓይሮዲን ካልሽየም ቻናል ብሎከሮች they increase sympathetic tone and may cause reflex tachycardia ያመጣሉ። ሶ ዳይሮፓይሮዲንስ የምንላቸው እነ አሚሎዲፒን ኤፍዲፒ የምንላቸው ማለት ነው። እነዚህን በምንጠቀምባቸው ጊዜ ዳይሃይድሮፓይሮዲን ካልሽየም ቻናል ብሎከሮች በምንጠቀምበት ጊዜ የሲምፓቶሜሜቲክ ቶንን ስለሚጨምሩ ሪፍሌክስ የሆነ ታኪካርዲያ ሊኖር ይችላል። ሶ ይህን ሪፍሌክስ ታኪካርዲያ ካውንተር አክት ወይም አቲኒዌት የሚያደርግልን ቤታ ብሎከር ነው ማለት ነው። ታኪካርዲያውን በመቀነስ ሰው ሁለቱን ዲሃይድሮፓይሮዲን ካልሽየም ቻናል ብሎከር ዊዝ ቤታ ብሎከር ቤስት ኮምቢኔሽን ነው ማለት ነው። ነገር ግን ቤታ ብሎከሮችን ከነን ዲሃይድሮፓይሮዲን ካልሽየም ቻናል ብሎከሮች ጋር ቬራፓሚን ዴልታያዛ ከእነሱ ጋር የምንሰጥ ከሆነ ጥንቃቄ ያስፈልጋል። ለምን? ቢኮዝ they may lead to excessive bradycardia or AV block. Again, also precipitate symptom of heart failure in susceptible patients. ሶ ቤታ ብሎከሮችን ከናይትሬቶች ጋርም ኢንኮምባይን እንሰጣለን። ኢንኮምቢኔሽን ለምን? ናይትሬቶችም ምን ስለሚያመጡ? ሪፍሌክስ ታኪካርዲያን ስለሚያመጡ ሶ ይህን አድቨርስ ኢፌክት አቲኒዩት ወይም ካውንትራክት ለማድረግ ቤታ ብሎከሮችን አብረን እንሰጣለን። አዲስ ናቸው እነዚህ ራኖላዚን የምንላቸው ኒውር ቴራፒስ ናቸው ፎር አይችዲ ፎር ዲስ ስተብል አንጃይና ማለት ነው። ሶ ሜካኒዝም ኦፍ አክሽናቸው አንክሊር ነው። ነገር ግን ኢንትራሴሉላር ሶዲየም ሌቭል የሚቀንሳሉ ተብሎ ነው የሚታሰበው። ሰው ኢንትራሴሉላር ሶዲየምን መቀነሳቸው ደግሞ የካልሽየም ኢንፍለክስ ምክንያቱ እንዲቀንስ ያደርጋል። ሶዲየም ካልሽየም ኤክስቼንጅን ኢኒቢት ስለሚያደርግ ማለት ነው። ሶ ሶዲየም ትንሽ የሆነ ሶዲየም ነው ሴል ውስጥ እንዲኖር የሚሆነው ማለት ነው። ሶ ትንሽ የሆነ ሶዲየም ካለ ሶዲየም ካልወጣ ካልሽየም አይገባም። ስለዚህ ትንሽ ሶዲየም ካለ ትንሽ ሶዲየም ነው የሚወጣው፣ ትንሽ ካልሽየም ነው የሚገባው። ነገር ግን ትንሽ ያ ማለት ምንድነው? እሱ ሶዲየም በብዛት ከሴል ውስጥ ብዙ ቢሆንና ከሴል ውስጥ በብዛት ቢወጣ ኖሮ ካልሽየም በብዛት ይገባል ማለት ነው። ካልሽየም በብዛት ገባ ማለት ኮንትራክቲቪቲው በዛው ልክ እንዲጨምር ይደረጋል። ሶ ይሄ ደግሞ ማዮካርዲያል ኦክሲጅን ኮንሰምፕሽን እንዲጨምር ያደርጋል። ሶ የምንፈልገው ዲማንድ ወይም ኮንሰምፕሽን እንዲቀንስ ስለሆነ ኢንትራሴሉላር ሶዲየም እንዲያንስ ነው የምንፈልገው። ምክንያቱም ሲያንስ ትንሽ ነው የሚወጣው፣ ሲወጣ ትንሽ ነው የሚገባው ካልሽየም ማለት ነው። ሶ የካልሽየም ኢንፍለክስ ይቀንሳል። ሶ በተለይ ራኖላዚን መች ነው የምንጠቀመው? የሀርት ሬታቸው በጣም ያነሰ ሰዎች፣ ብራዲካርዲያ የሆኑ ሰዎች፣ ብራዲካርዲክ የሆኑ ፔሸንቶች እና ሃይፖቴንሲቭ ይሄ ቢፒያቸው በጣም የቀነሰ ሰዎች ራኖላዚን መጠቀም ይችላሉ። ለምን? ሚኒመም የሆነ ኢፌክት ነው ያለው ኤችአር እና ቢፒ ላይ ማለት ነው። ዲው ቱ ዲስ ሚኒማል ኢፌክት ኦን ኤችአር ኤንድ ቢፒ ራኖላዚን ኢዝ ድረግ ኦፍ ቾይስ ማለት ነው ኦን ዶስ ካይንድስ ኦፍ ፔሸንትስ። ኢን ክሊኒካል ትራያል ራኖላዚን reduced angina and increased exercise capacity when added to other anti-anginal therapy. Ranolazine does not relieve acute anginal attack. ለአኪዩት አይሆንም፣ ሎንግ ክሮኒክ ለሆነ ትሪትመንት ነው የምንጠቀመው ማለት ነው። ራኖላዚንን ፕሪቨንት አኪዩት ኮሮነሪ ሲንድሮም ኤንድ ዴዝ። ሶ ኢትስ ኦል አባውት ስተብል አንጃይና፣ ኤግዘርሽናል ስተብል አንጃይና ትሪትመንትን አየን። እያንዳንዱን ድረግስ ቤታ ብሎከሮችን አየን። መጀመሪያ አኪዩት ስተብል አንጃይና ከሆነ ምንድነው የምንጠቀመው? ሰብሊንጓል ናይትሮግላይሰሪን። ክሮኒክ ከሆነ አዝ ፕሪቨንሽንም እነማንን እንጠቀማለን? ሜንሊ ቤታ ብሎከር፣ ካልሽየም ቻናል ብሎከርስ እና ናይትሬቶችን እንጠቀማለን። ሶስቱም መድኃኒቶች አየን ማለት ነው። ሶ ኤሲኤስ አኪዩት ኮሮነሪ ሲንድሮም እና አይኤችዲ ሪሌትድ ዴዝ ፕሪቨንት ለማድረግ ምንድነው እሱ የምንጠቀመው ስንል ፕራይመሪ ስትራቴጂ ፎር ፕሪቨንቲንግ አኪዩት ኮሮነሪ ሲንድሮም ኤንድ ዴዝ አር ቱ አግሬሲቭሊ ሞዲፋይ ሪስክ ፋክተሮች ካሉ፣ ካርዲዮቫስኩላር ሪስክ ፋክተሮች ካሉ እነሱን አግሬሲቭሊ ማኔጅ ማድረግ፣ ላይፍ ስታይል ሞዲፊኬሽን መጠቀም፣ ካርዲዮቫስኩላር ሪስክ ፋክተር መቀነስ ላይክ ስሎዊንግ ዲ ፕሮግሬሽን ኦፍ አይኤችዲ ፕሮግሬሽኑ መቀነስ፣ አይኤችዲ ኢስኬሚክ ዲዚዝ ሪሌትድ ኮምፕሊኬሽኖችን መቀነስ ፕሪቨንት ማድረግ እና ፋርማኮሎጂክ ቴራፒ መጠቀም፣ ስሎ ዘ ፕሮግሬሽን ኦፍ ኮሮነሪ አቴሮስክለሮሲስ ፕሮግሬሽኑን ስሎ ማድረግ፣ አቴሮስክለሮቲክ ፕላክ ካለ እሱን ስታቢላይዝ ማድረግ።
ናቸው ማለት ነው። ሶ what are the pharmacotherapy to prevent acute coronary syndrome and death? ፋርማኮቴራፒ ስንል ኤሲኤስን ወይም ዴዝን ፕሪቨንት ለማድረግ የምንጠቀመው መድኃኒት አንታይፕላትሌት ኤጀንቶች መጀመሪያ ላይ ይጠቀሳሉ። ከነዚህም ውስጥ አስፕሪን እንጠቀማለን። አስፕሪን ምንድን ነው የሚያደርገው? ፕላትሌት አክቲቬሽን ወይም ፕላትሌት አግሪጌሽንን ኢኒቢት ነው የሚያደርገው፣ ፕሪቨንት ያደርጋል። ፕላትሌት አግሪጌሽን እንዳይኖር ነው የሚያደርገው። እንዴት አድርገው ነው ፕላትሌት አግሪጌሽን እንዳይኖር የሚያደርገው ስንል አስፕሪን እንደሚታወቀው ኮክስን ሪቨርሰብሊ ኢኒቢት ያደርጋል። ኮክስ ኢኒቢት መደረጉ ደግሞ የትሮምቦክሲን ኤቱ ሲንቴሲስ እንዳይኖር ያደርጋል። የትሮምቦክሲን ኤቱ ሲንቴሲስ የለም ማለት ደግሞ ፕላትሌት አክቲቬሽን አይኖርም፣ አግሪጌሽን አይኖርም ማለት ነው። ሶ this is the mechanism of action for aspirin. In patient with unstable or unstable angina, aspirin has been consistently shown to reduce risk of major adverse cardiac events, particularly myocardial infarctions. So we have the stimulus disturbance of cell membrane disturb ይሆናል። ፎስፎሊፒዶች አራኪዶኒክ አሲድ ወደ ሊኮትሪን ይቀየራል። ሶ አራኪዶኒክ አሲድ ነው ወደ በሳይክሎኦክሲጂኔዝ አማካኝነት ከአራኪዶኒክ አሲድ ነው ፕሮስታግላንዲን፣ ትሮምቦክሲን እና ፕሮስታሳይክሊን የሚሰሩት ማለት ነው። ሶ ይህን ኮክስ ኢኒቢት የሚያደርጉት አስፕሪን እና ኤንኤስኤድስ ኮክስን ነው ኢኒቢት የሚያደርጉ። ኮክስን ኢኒቢት ማድረጋቸው የፕሮስታግላንዲን እና የትሮምቦክሲን ሌቭል እንዲያንስ ያደርጋል። ይሄ ማነሱ ደግሞ ምንን አልተር ያደርጋል? አንደኛ አልትሬሽን ቫስኩላር ፐርሜቢሊቲ እንዳይኖር ያደርጋል። ብሮንኪያል ኮንስትሪክሽን እንዳይኖር ያደርጋል። ኢንክሪዝ ሴክሬሽን ሴክሬሽንን ፕሮስታግላንዲን እና ትሮምቦክሲን መኖራቸው ሴክሬሽን እንዲኖር ያደርጋል። ብሮንኪያል ኮንስትሪክሽን እንዲኖር ያደርጋል። ቫስኩላር ፐርሜቢሊቲ እንዲኖር ያደርጋል። ነገር ግን ፕሮስታግላንዲን ትሮምቦክሲን ኢኒቢት ብናደርገው በኢኒቢቲንግ ዲስ ኮክስ2 ፕሮስታግላንዲን አይኖርም፣ ትሮምቦክሲን አይኖርም። ሁለቱ የሉም ማለት ደግሞ እነዚህ ሶስቱ እዚህ ጋር የተጠቀሱ ነገሮች አይኖሩም። የሉም ማለት ብሮንኮስፓዝም፣ ኮንጀስሽን፣ ሙከስ ፕለጊንግ የምንላቸው ነገሮች አይኖሩም ማለት ነው። አስፕሪን ከ75 ከ162 ሚሊግራም ዴይሊ ልንጠቀም እንችላለን ለሁሉም ፔሸንቶች አንለስ ኮንትራንዲኬትድ ካልሆኑ በስተቀር አስፕሪን መውሰድ መቻል አለባቸው። አስፕሪን ኮንትራንዲኬትድ ወይም አለርጂ የሚኖር ከሆነ ወይም ፒዩዲ የሚኖር ከሆነ ወይም አክቲቭ ኢንተርናል ብሊዲንግ የሚኖር ከሆነ በአስፕሪን ፈንታ 75 ሚሊግራም ክሎፒዶግሪል ሰብስቲዩት ማድረግ ይቻላል። ነገር ግን ምንም አይነት ኮንትራንዲኬትድ ከሌለ ሁለቱን ደግሞ አንድ ላይ መጠቀም በተለይ በየቀኑ ፎር አፕ ቱ 9 መንዝ ብንጠቀም በጣም ኢፌክቲቭ ነው። የኮምፕሊኬሽን ለኤምአይ፣ ለስትሮክ፣ ለዴዝ የመጋለጥ እንትኑን በጣም ይቀንሳል ማለት ነው። አስፕሪን ኮንትራንዲኬሽንስ that documented hypersensitivity, gastrointestinal disease, liver damage, bleeding disorder, asthma, because of association of with ዌይ ሲንድሮም do not administer to children. so በተለይ ህጻናት ላይም አስፕሪን ዌይ ሲንድሮም ሊያመጣ ስለሚችል ብዙም አድሚኒስትር አይደረግም ማለት ነው። ሌሎች ሊፒድ ሎሪንግ ድራጎች መጠቀም መቻል አለብን። ስታቲን ላይክ ኤችኤምጂ ኮሪዶዳክቲዝ ኢንሂቢተሮች መጠቀም አለብን። ስታቲን ቴራፒ should be considered in all patients with IHD, particularly in those with elevated LDL cholesterol or DM. so በተለይ DM ያለባቸው ሰዎች እና LDL ሌቭላቸው በጣም ኤሌቬትድ የሆኑ ሰዎች ስታቲን ቢወስዱ as prophylaxis of ACS እንዳይመጣ ዴዝ እንዳይመጣ በጣም ከአንቲፕላትሌት ቀጥሎ ሰከንድ ላይ ይቀመጣሉ ማለት ነው። በጣም አስፈላጊ ናቸው ስታቲኖች ማለት ነው። ኢፌክቲቭ ፎር ቦዝ ፕራይመሪ ኤንድ ሰከንደሪ ፕሪቨንሽን ኦፍ IHD ሪሌትድ ኢቨንትስ። ኢምፕሩቪንግ አቴሮስክሌሮቲክ ፕላክ ስታቢሊቲን ኢምፕሩቭ ያደርጋል። አንደኛ ሺፍት ኤልዲኤል ኮሌስትሮል ፓርቲክል ሳይዝ ፍሮም ሃይሊ አቴሮጀኒክ ፓርቲክል ቱ ለስ አቴሮጀኒክ ፓርቲክል እንዲሆን ያደርገዋል። ኢንፍላሜሽንን ፕሪቨንት ያደርግልናል by lowering C-reactive proteins and other inflammatory mediators thought to be involved in atherosclerosis, improved endothelial function leading to more effective vasoactive response of coronary arteries. እነዚህን እንጠቀማለን። so a meta-analysis showed risk of major adverse cardiac event is reduced 21% with the use of statin. so የሲቪኤስ ሪስክ በ21% ቀንሷል ስታቲን በመጠቀማችን ምክንያት ማለት ነው። ሲምቫስታቲን፣ አትሮቫስታቲን፣ ሮሱቫስታቲን ልንጠቀም እንችላለን ማለት ነው። ሌላው በተለይ ሌፍት ቬንትሪኩል ዲስፈንክሽን በሚኖርበት ጊዜ ወይም ዲያቤተስ ሜሊተስ በሚኖርበት ጊዜ ኤሲ ኢንሂቢተሮችን መጠቀም ያስፈልጋል። ለምን ነው እሱ ሲባል ኤሲ ኢንሂቢተሮች ሞስትሊ የአልዶስትሮንን እና የአንጂዮቴንሲን 2 ዴሊቴሪየስ ኢፌክትን ካውንተራክት ያደርጋሉ፣ ኢኒቢት ያደርጋሉ። ሌፍት ቬንትሪኩል ዲስፋንክሽን
መኖሩ ለምሳሌ አልዶስትሮን ሶዲየም ዋተር ሪቴንሽንን ኢንሄንስ ያደርጋል። ሶ የሶዲየም ዋተር ሪቴንሽን ኢንሄንስ ሆነ ማለት ፕሪሎድ ይጨምራል፣ ካርዲያክ ወርክሎድ ሊጨምር ነው ማለት ነው። ያን ብሎክ ካደረግን ግን ሶዲየም ዋተር ወደ ኋላ እንዳይመለስ ካደረግን አልዶስትሮን ኢፌክቱን ብሎክ የምናደርግ ከሆነ ፕሪሎድ ቀንሰን ወርክሎድ እንቀንሳለን ማለት ወርክሎድ ስንቀንስ ዲማንድን በዛው ልክ እንቀንሳለን ማለት ነው። ሶ በተለይ ሌፍት ቬንትሪኩላር ዲስፈንክሽን ያለባቸው ሰዎች በጣም ጥቅም አለው ማለት ነው። ሶ አጌን አልዶስትሮን ኤንድ አንጂዮቴንሲን ቱ ሪሌትድ ካርዲዮቫስኩላር አዝ ዌል አዝ ኪድኒ ፕሮብሌምም ካለ በጣም ጥቅም አለው ማለት ነው። አጌን ቢፒም ይቀንሳል። በተለይ ብለድ ፕሬሸር መቀነሱ ከዲያቤተስ ሜሊተስ እና ቢፒ አንድ ላይ መኖራቸው ለካርዲዮቫስኩላር ኮምፕሊኬሽን ተጋላጭነት ሪስክን በ50% ይጨምራል። ስለዚህ እሱንም ይቀንስልናል ማለት ነው። አጌን ኢንዶቴሊያል ፈንክሽንም ኢምፕሩቭ ያደርጋል ኤሲ ኢንሂቢተሮች። አጌን ማዮካርዲያል ፋይብሮሲስም እንዳይኖር ያደርጋሉ። ሶ ዞስ አር ዲ አንጂዮቴንሲን ኮንቨርቲንግ ኤንዛይም ኢንሂቢተሮች ናቸው። ካፕቶፕሪል፣ ኢናላፕሪል፣ ፎስኖፕሪል፣ ሊዝኖፕሪል የምንላቸው አሉ። አጌን ለኤሲ ኢንሂቢተሮች አድቨርስ ኢፌክት በጣም ተጋላጭ ከሆነ ፔሸንቱ ኤአርቢዎችን መጠቀም እንችላለን ማለት ነው። ሶ ዌን ዊ ካም ቱ ስታብል ኢስኬሚክ ሃርት ዲዚዝ ስናጠቃልለው ሪስክ ፋክተር ሞዲፊኬሽን አለ፣ ማኔጅመንት ኦፍ አንጃይና አለ። ሶ ሪስክ ፋክተሩን ማኔጅ የምናደርገው ላይፍ ስታይል ሞዲፊኬሽን መጠቀም፣ አንደኛ ዳየት፣ ኤክሰርሳይዝ፣ ዌት ሪዳክሽን፣ ስሞኪንግ ሲሴሽን፣ አኑዋል ኢንፍሉዌንዛ ቫክሲኔሽን አስፈላጊ ነው። ኮሞርቢዲቲዎች ካሉ ላይክ ሃይፐርቴንሽን ሊሆን ይችላል፣ ዲኤም ሊሆን ይችላል። እነዚህን ማኔጅ ማድረግ እና ሞዴሬት ቱ ሃይ ኢንቴንሲቲ ስታቲን መጠቀም፣ አንቲፕላትሌት ቴራፒ ላይክ አስፕሪን፣ ክሎፒዶግሬል እነዚህን መጠቀም፣ አንዳንዴ ዳብት ማየት ሪዝነብል ኢን ሰርቴን ሃይ ሪስክ ፔሸንትስ። ኤሲ ኢንሂቢተሮች የምንጠቀምባቸው ሁኔታዎች ደግሞ አሉ ላይክ ሃይፐርቴንሽን፣ ዲኤም፣ ሌፍት ቬንትሪክል ኢጀክሽን ፍራክሽኑ ከ40% የሚያንስ ከሆነ ወይም ሲኬዲ የሚኖር ከሆነ አይሲ ኢንሂቢተሮች መጠቀም ያስፈልጋል። ለኤሲ ኢንሂቢተሮች ኢንቶለራንት ከሆነ ኤአርቢዎች መጠቀም ያስፈልጋል። ዚስ ኢዝ ኦል አባውት ዘ ሪስክ ፋክተር ማኔጅመንት ኢን ስታብል ኢስኬሚክ ሃርት ዲዚዝ። ዌራስ ማኔጅመንት ኦፍ አንጃይናው እንዴት ነው ማኔጅ የምናደርገው አይኤችዲ ላይ ስንል ሰብሊንጉዋል ናይትሮግላይሰሪን እንጠቀማለን ብለናል። አኪዩት አታክን ማኔጅ ለማድረግ ቬሶስፓስቲክ አንጃይና ግን ከሆነ ቬሶስፓስቲክ አንጃይና የሚኖር ከሆነ ሃይፐርቴንሽን ካለ ካልሽየም ቻናል ብሎከሮች ነው የምንጠቀመው። ሃይፐርቴንሽን የማይኖር ከሆነ ከ130 በ80 በታች ከሆነ ቢፒው ሎንግ አክቲንግ ናይትሬቶችን እንጠቀማለን። ነገር ግን ቬሶስፓስቲክ አንጃይና ጭራሽ የማይኖር ከሆነ ቤታ ብሎከሮች እና ነን ዳይሃይድሮፓይሪዲን ካልሽየም ቻናል ብሎከሮች ነው የምንጠቀመው። አጌን ቤታ ብሎከሮች እና ነን ዳይሃይድሮፓይሪዲን ካልሽየም ቻናል ብሎከር እየተጠቀምን ሰብሳይድ የማያደርግ ከሆነ አንጃይናው ሪዞልቭ የማያደርግ ከሆነ ካደረገ እሱን መቀጠል ነው። ካላደረገ ግን ስቲል አሁንም ቢፒውን እናያለን። ሶ ቢፒውን አይተን ሃይፐርቴንሽን ካለበት ካልሽየም ቻናል ብሎከሮች እንጠቀማለን። ከሌለበት ግን ራኖላዚን ወይም ሎንግ አክቲንግ ናይትሬቶች እንጠቀማለን። በሁለቱም ግን አሁንም አንጃይና ሪዞልቭ ማያደርግ ከሆነ ያለን አማራጭ ሰርጂካል ፕሮሲጀር ፒሲአይ ወይም ካቤጅ ነው ማለት ነው። ምንድን ናቸው እነዚህ ሰርጂካል ፕሮሲጀሮች የሚለውን በቀጣይ እናያለን። ሶ ኮሮነሪ ሪቫስኩላራይዜሽን እንላቸዋለን። ሶ ሪቫስኩላራይዝ ማድረግ ኢን ሞስት ፔሸንት ዊዝ አይኤችዲ ሞስት ኢፌክቲቭ ትሪትመንት ቱ ፕሪቨንት ቱ ኢምፕሩቭ ማዮካርዲያል ኦክሲጅን ሰፕላይ አር ኢንቬሲቭ ማዮካርዲያል ኢንተርቬንሽን ነው። ሶ ፐርኩታኔስ ኮሮነሪ ኢንተርቬንሽን ፒሲአይ የምንለው እና ኮሮነሪ አርተሪ ባይፓስ ግራፍቲንግ የምንላቸው ማለት ነው። ሶ ፐርኩታኔስ ኮሮነሪ ኢንተርቬንሽን ፒሲአይ የምንለው ኢት ኢዝ አፕሮፕሪየት ፎር ዌን ኦፕቲማል ሜዲካል ቴራፒ ፌል ሲያደርግ፣ አንደኛ ኢፍ ኤክስቴንሲቭ ኮሮነሪ አቴሮስክለሮሲስ ካለ ኤክስቴንሲቭ የሆነ ነገር ካለ ፒሲአይ እንጠቀማለን። አሁንም ሃይ ሪስክ ፔሸንት ከሆኑ ሎው የሆነ ኤክሰርሳይዝ ካፓሲቲ ወይም ላርጅ ኤሪያ ኦፍ ስኬሚያ የሚኖር ከሆነ ኢንጀክሽን ፍራክሽን እንደዚህ አይነት ችግሮች ካሉ ሬዲዩስድ ስቴኖሲስ ካለ which is due to compression redistribution of plaque embolization of plaque content disruption of plaque and arterial wall ካለ ፔሸንት ዩዥዋሊ ሄፓሪናይዝድ ሄፓሪን ወስዶ ከሆነ ዲዩሪንግ ፒሲአይ to prevent immediate thrombus formation at the site of arterial injury. So at the site of arterial injury immediate thrombus form እንዳያደርግ ሄፓሪን ወስደው ከሆነ አንታይ ኮአጉሌሽን up to 24 hours ያስፈልጋል። ሄፓሪን ወስደው ከሆነ እስከ 24 ሰዓት አንቲ ኮአጉሌሽን መውሰድ መቻል አለባቸው። ሪስቴኖሲስ ፕሪቨንሽን ላይ
ኮምቢኔሽን ቴራፒ ዊዝ አስታይል ሳሊሳይክሊክ አሲድ፣ ሄፓሪን ሪሴፕተር አንታጎኒስቶች መጠቀም እንችላለን። ቢቫሊሩዲን ድራግ ኢሉቲንግ ኤንድ ቤር ሜታል ስተንት መጠቀም እንችላለን። ሶ እዚህ ስዕሉ ላይ እንደምታዩት ስተንት ከሆነ የምንጠቀመው ኤግዚስቲንግ ሊዥንን ያክምላል። ነገር ግን ኤግዚስቲንግ ሊዥንን አድረስ ያድርግ እንጂ ፊውቸር ሊዥንን አድረስ ያድርግ። ካቤጅ ከሆነ ግን ባይፓስ ግራፍቲንግ ከሆነ ግን ፊውቸር ሊዥንን ጨምሮ አድረስ ያደርግልናል ማለት ነው። ኮሮነሪ አርተሪ ባይፓስ ግራፍት ሰርጀሪ የምንለው ከእግራችን ቬን ወይም ከሌሎች መመሪ አርተሪ ወስደን መተካት ማለት ነው። ያለፈውን ኦክሉድ ያደረገውን ሊዥኑን አልፈን ከአወርታና ኦክሉዥኑን አልፈን ኮሮነሪ አርተሪው ላይ መቀጠል ማለት ነው። ከአወርታውና ኮሮነሪ አርተሪውን መቀጠል ማገናኘት ማለት ነው። ፊውቸር ሊዥንንም ኮንሲደር ያደርግልናል ይሄ ማለት ነው። ዚስ ኢንቮልቭስ ዩዚንግ ኤ ሌግ ቬን or mammary artery to form a channel around an atherosclerotic plaque, reduces symptomatic angina, not controlled by medical management. በፒሲአይ ኮንትሮል ካልተደረገ፣ ፐርኩታኒስ ኢንተርቬንሽን ኮንትሮል ካልተደረገ፣ በሜዲካል ማኔጅመንት ኮንትሮል ካልተደረገ ካቤጅ ኢዝ አወር ላስት ቾይስ ማለት ነው። ኢምፕሩቭ ፔሸንት ላይፍ ስታይል ኢምፕሩቭ ያደርጋል። ካርድ ሞርታሊቲን ይቀንሳል። ኮሮነሪ አርተሪ ዲዚዝ ሞርታሊቲን ይቀንሳል። ሪዲዩስ ዘ ኒድ ፎር ናይትሬት ኤንድ ቤታ ብሎከሮች እንዲቀንስ ያደርጋል። አያስፈልግም ቤታ ብሎከር እና ካልሽየም ቻናል ብሎከር ምክንያቱም already the problem is fixed. This is before and this is after. ሁለቱም በምናወዳደርባቸው ጊዜ low risk patient ከሆኑ they have greater alleviation of symptom with PCI percutaneous intervention በጣም ጥሩ ነው። low risk patients ከሆኑ medium ወይም moderate risk patients ከሆኑ equal benefit ነው ያላቸው ወይም equal mortality as well as myocardial infarction rates with PCI and cabbage. ሃይ ሪስክ ፔሸንቶች ከሆኑ ሰርቫይቫላቸው የሚጨምረው በካቤጅ ነው። ኮሮነሪ አርተሪ ባይፓስ ግራፍቲንግ እነዚህ ሪኮመንዴሽኖች ናቸው። የተለያዩ ጋይድላይን ወይም አሶሲዬሽኖች ሪኮመንድ የሚያደርጉ ለምሳሌ ቢፒ ካለ ሜዥር መደረግ አለበት፣ መታከም አለበት። 130 በ85 መብለጥ የለበትም። የሚበልጥ ከሆነ መታከም መቻል አለበት። ሊፒድ ፕሮፋይሉ እሱ መስተካከል መቻል አለበት። ስሞኪንግ ሲሴሽን ያስፈልጋል። ግዴታ ስሞኪንግ ማቆም መቻል አለበት። ዲያቤተስ ካለበት ፔሸንቱ አጌን እሱ መታየት መቻል አለበት። ቤታ ብሎከሮች መች ነው የምንጠቀም? ፕራይማዮካርዲያል ማዮካርዲያል ኢንፍራክሽን የሚኖር ከሆነ ቤታ ብሎከሮች ነው መጠቀም ያለበት አለስ ኮንትራኢንዲኬትድ ካልሆነ በስተቀር። ሊፒድ ሎሪንግ ቴራፒዎች ያስፈልጋሉ ከመቶ በታች። አንቲፕላትሌት ቴራፒ አስፕሪን እንወስዳለን እንጠቀማለን። አስፕሪቨንሽን ሁሉም አስፕሪን መውሰድ አለባቸው። ለአስፕሪን ኮንትራኢንዲኬትድ ከሆኑ ክሎፒዶግሬል መጠቀም ይቻላል 75 ሚሊግራም። ኤሲ ኢንሂቢተሮች ሌፍት ቬንትሪክል ሲስቶሊክ ዲስፋንክሽን የሚኖር ከሆነ ወይም ዳያቤተስ ሜሊተስ የሚኖር ከሆነ ኤሲ ኢንሂቢተሮችን መጠቀም ያስፈልጋል። ዲስ ኦል አባውት ስተብል አንጃይና ማለት ነው። አውትከም ኢቫሉዌሽን እንዴት ነው ኢቫሉዌት የሚደረገው? ያው ድረግ ኢፌክቲቭነስ ሴፍቲ ኢቫሉዌት መደረግ መቻል አለበት። እየሰራ ነው እየሰራ አይደለም። ሞስት ኮመንሊ በቤታ ብሎከር እንጀምራለን። ከዛ ካልሽየም ቻናል ብሎከር፣ ከዛ ሎንግ አክቲንግ ናይትሬቶችን እንጠቀማለን። ሞኒተር symptoms of angina at baseline and at each clinic visit to assess the effectiveness of anti-anginal therapy. If angina is occurring with increasing frequency of intensity, adjust anti-anginal therapy, improve cardiac performance, risk factor reduction, exercise capacity, may use coronary angiography to assess extent of stenosis or restenosis after angioplasty. ለሰርጂካል ፕሮሲጀሮቹ ማለት ነው። again we should closely monitor the heart rate in patient with በተለይ patients who are taking beta blockers እና non dihydropyridines ኔጌቲቭ ክሮኖትሮፒክ ኢፌክት ያላቸውን እነ ቪራፓሚልስ ዲልቲያዛም እነሱን የሚወስዱ ፔሸንቶች ሃርት ሬታቸው ክሎዝሊ ሞኒተር መደረግ መቻል አለበት። ድረግስ ዛት ሜይ ኮዝ ሪፍሌክስ ታኪካርዲያ የሚያመጡ ናይትሬቶች ወይም ዲሃይድሮፓይሪዲን ካልሽየም ቻናል ብሎከሮችም ቼክ መደረግ አለበት ማለት ነው። አይቻር ሩቲንሊ ሞኒተር ሬናል ፈንክሽን ኢን ፖታሺየም ሌቭል ሩቲንሊ ሞኒተር መደረግ መቻል አለበት። ቫሪያንት አንጃይና ወይም ፕሪንስ ሜታልስ አንጃይና ይሄ ለየት ያለ ራሱን የቻለ ነው።
ኮመንሊ ቬሶስፓዝም ሲኖር አይደል ቬዞ ኮንስትሪክሽን ሲኖር ማለት ነው። ሶ አውት ኦፍ ሲግኒፊካንት የሆነ አቴሮስክለሮሲስ በሌለበት ቬዞ ኮንስትሪክሽን ሲኖር ማለት ነው። ካራክተራይዝድ ባይ ሪከረንት ኤፒሶድ ኦፍ ቸስት ፔይን ኦር አንጃይና that usually occur when the person is at rest between midnight and early morning። በተለይ ፔሸንቱ at rest ሚድናይት እና በኤርሊ ሞርኒንግ መካከል ሞስት ሪከረንት ተመላላሽ ነው። ቬሶስፓዝም is generally transient ነው። in some instances may persist long enough to infarct the myocardium commonly resolves without progression to MI። so commonly ግን ወደ MI ፕሮግረስ ሳያደርግ ሪዞልቭ ያደርጋል ቫሪያንት አንጃይና። the cause for variant angina is unclear ነው but appears to involve endothelial dysfunction ያካትታል። so imbalance between endothelium produced endothelial dysfunction ነው። በተለይ እነዚህ ኢንዶቴሊያል ሴሎች ኢንዶቴሊየም ፕሮዲዩስ ቬዞዳይላተሪ ፋክተሮች እና ቬዞ ኮንስትሪክተር ኤጀንቶች ፋክተሮች አሉ። ሶ ኢንዶጂነስሊ የሚመረቱ ለምሳሌ ፕሮስታሳይክሊን እና ናይትሪክ ኦክሳይዶች ቬዞዳይሌተር ናቸው። ወይራስ ኢንዶቴሊን እና አንጂዮቴንሲን 2 ደግሞ ቬዞ ኮንስትሪክተር ናቸው። ሶ የሁለቱ ኢምባላንስ ነው ቫሪያንት አንጃይና የሚያመጣው። ሶ የትኛው ሲበልጥ ቬዞ ኮንስትሪክተሮቹ ሲበልጡ አንጂዮቴንሲን 2 እና ኢንዶቴሊን ሲበልጥ ማለት ነው። አዴኖሪሴፕተር polymorphism may predispose patient to developing vasospasm, imbalance of autonomic control characterized by parasympathetic dominance of inflammation። so precipitants of variant angina precipitate ሊያደርጉ የሚችሉ ነገሮች ሲጋራ ማጨስ፣ ስትረስ፣ ኮኬይን፣ አምፌታሚን፣ ኤክስፖዠር ቱ ኮልድ ቴምፕሬቸር በራሱ ኮንስትሪክሽንን ኢንሄንስ ያደርጋል ማለት ነው። ሶ እንዴት ነው ዲያግኖስ የሚደረገው? አት ኖርማሊ ኤስቲ ሴግመንቶች ኢሊቬትድ ይሆናሉ። ቫሪያንት አንጃይና ያለበት ሰው ዩዥዋሊ አት ዌስት ይጠፋል። ነገር ግን ዲስኮምፎርት ሲሰማው ኤስቲ ሴግመንቱ ኢሊቬትድ ይሆናል ማለት ነው። ዚስ ኢዝ ቲፒካል ማኒፌስቴሽኑ ይሄ ነው። ኖርማል የሆነ ኦብስትራክቲቭ ሊዥን በሌለበት ኤስቲ ሴግመንቶች ኢሊቬትድ ሲሆኑ ማለት ነው። አብሰንስ ኦፍ ኤስቲ ሴግመንት ኢሊቬሽን ሜይ ዩዝ ፕሮቮኬቲቭ ቴስት ቱ ፕሪሲፒቴት ኮሮናሪ አርተሪ ስፓዝም። ሶ ኢሪጎናቪር፣ አሲታይልኮሊን፣ ሜታኮሊን፣ ዊዝድሮ ናይትሬት ኤንድ ካልሽየም። ሶ ቴስት ከማድረጋችን በፊት ይሄንን ናይትሬቶችን ካልሽየም ቻናል ብሎከሮችን ዊዝድሮ ማድረግ ያስፈልጋል። ሶ ቫሪያንትን ወይም ፕሪንጅሜታል አንጃይናን እንዴት ነው እሱ ትሪት የምናደርገው የሚለውን ስናይ ሜይንሊ የምንጠቀመው ቬዞዳይሌተሮች ናቸው። ናይትሬቶችን እና ካልሽየም ቻናል ብሎከሮችን ነው የምንጠቀመው ማለት ነው። ሶ ትሪትመንቱ ከ6 እስከ 12 መንዝ ሊቆይ ይችላል ማለት ነው ፎሎዊንግ ዲ ኢኒሻል ኤፒሶድ። ሶ ሌላው አግራቬቲንግ ፋክተሮች ምንድናቸው የሚለው ለይተን እነሱን አቮይድ ማድረግ ላይ አልኮል፣ ኮኬይን፣ ሲጋራ ስሞኪንግ እነዚህን አቮይድ ማድረግ። ነገር ግን እንደ ሌሎቹ ቤታ ብሎከሮችን እዚህ ጋር አስ ፈርስት ላይን መጠቀም አስፈላጊ አይደለም ማለት ነው። ሶ ናይትሬት ፎር አኪዩት አታክ ከሆነ ናይትሬቶች መጠቀም ይቻላል። ሰብሊንጓል ናይትሬቶችን አንለስ አዘርዋይስ ካልሽየም ቻናል ብሎከሮችን መጠቀም ይቻላል። እዚህ ጋር ግን ካልሽየም ቻናል ብሎከሮችን ኔፊዴፒን መጠቀም እንችላለን ቫሪያንት ላይ ሲሆን ማለት ነው። ቬራፓሚል ዴልታያዛም መጠቀም እንችላለን። ሞስት ኮመንሊ በሲንግል ድራግ ኤጀንት የማይሰራ ከሆነ ኔፊዴፒንን ከቬራፓሚል ወይም ኔፊዴፒንን ዊዝ ዴልታያዛም ኮምባይን አድርገን መጠቀም እንችላለን ማለት ነው። ቤታ ብሎከሮችን ግን በተአምር መጠቀም አያስፈልግም ማለት ነው። ሶ ዚስ ኦል አባውት ischemic heart disease። so thanks for listening and if you have any comments or suggestions just comment አድርጉልኝ። thanks